የተከበራችሁ ዩኒክ ቤተሰቦች እንኳን ወደ ዩኒክ በደህና መጣችሁልን። በዚህ ትምህርታዊ ቻናል እንግዲህ የተለያዩ የትምህርት ቪዲዮዎችን ታገኛላችሁ፣ ወደ እናንተ እናደርሳለን። ዛሬ ደግሞ ፍሬሽማን ሎጂክ ጥያቄዎችን ያገኘናቸው ጥያቄዎች አሉ። እዚህ ጋር ገና ፈተና ላይ ያላችሁ ተማሪዎች ልትኖሩ ስለምችሉ ለእናንተም ያው ቪዲዮ አስፈላጊ ነው። እዚህ ጋር ያሉ ጥያቄዎችን አወጣጣቸውን ጀስት ያው ካላችሁ ሰዓት እንትን እንድትሉ ጥያቄዎችን ይዘን መጥተናል። እዚህ ጋር ብዙ ጊዜ ሳልወስድባችሁ በትንሽ በትንሹ ጥያቄዎቹን አንድ ላይ እናያለን ማለት ነው። እዚህ ጋር አንደኛው ጥያቄ ከምርጫ ነው የጀመረው። ዘ ኮንሰፕሽን ኦፍ ፊሎሶፊ አስ አን አክቲቪቲ ኢምፕላይስ ኤ ቻፕተር ቱ ፊሎሶፊ ካን ኦንሊ ቢ ማስተር ባይ ዞስ ሁ ኦቨር ቲንክ ዋን ኒድስ ቱ ክሪቲካሊ ኤግዛሚን ኤንድ ኢቫሉዌት ኤቭሪ አስፔክት ኦፍ ሂዝ ኦር ሄር ላይፍ ኢን ኦርደር ቱ ፊሎሶፈር ዋን ካን ኦንሊ ማስተር ፊሎሶፊ ባይ ስታዲንግ ኢን ስኩል ዲናን። ስለዚህ ክራቲካሊ ይሄኛው ይሄ መልስ ይሆናል ማለት ነው፣ ቢ ላይ ያለው ነው። ሁለተኛ ጥያቄ ዊች ኦፍ ዘ ፎሎዊንግ ኢዝ ኖት ትሩ አባውት ሎጂክ፣ ስለ ሎጂክ ትሩ ያልሆነው የትኛው ነው ከሚከተሉት ይላል። ስታብሊሽ ሰርቴን ስታንዳርድ ኦፍ ኮሬክት ሪዝን፣ ያ ስታብሊሽ ያደርጋል። ትሩ ነው ይሄ፣ ትሩ ያልሆነው ነው የምፈልግ። ኢት ኢዝ አ ፊሎሶፊካል ስተዲ ኦፍ ሪያሊቲ፣ ሪያሊቲ ነው እስቲ። እሺ ኢት ኢዝ አ ሳይንስ ኦፍ አኩሬት ሪዝኒንግ፣ ልክ ነው። ኢት ኢዝ አ ሲስተማቲክ ስተዲ ኦፍ አርጊመንት፣ ሶስቱም ልክ ናቸው። እቺ አታስኬድም፣ ቢ ላይ ያለው ነው ማለት ነው። ሶስተኛው the component of an argument which provides evidence or reason for believing the assertion is the argument component premise ነው የግልጽ ነው። premise እንደ ድጋፍ የሚሆን ሐሳብ ማለት ነው። አራተኛው which one of the following is premise indicator ከሚከተሉት ቃላት conclusion indicator premise indicator የሚባሉ አሉ። አይንግቶ premise indicator እንደሆነ ግልጽ ነው። we may infer this implies that accordingly said conclusion ወደ conclusion እየሄደ ያሉ ቃላቶች ናቸው። a c እና d b ነው መልሱ። አምስተኛ ጥያቄ which of the following all are argument forms በአርጊመንት ፎርም የሉት አሁን ኤክስፕሎሬት ፓሴጅ ሪፖርትስ ፒስ አድቫይስ ፒስ ኦፍ አድቫይስ አርጊመንት ላይሆን ይችላል ብዙ ጊዜ ፕሪፖዚሽንስ አናሎግስ ዲፍረንስ እሺ ኢንፈረንስ ፕሪዲክሽን ካታጎሪካል ሲሎጂዝ አርጊመንት እነዚህ ሁሉም ናቸው። እነዚህም ሜይ ቢ አንዳንዶቹ ከነዚህ ውስጥ የማይሆኑበት አለ። አሁን ኢላስትሬሽን አንዳንዴ አርጊመንት የማይሆኑበት ኬዝ አለ። ዲ ላይ ያለው ቤስት ኤክስፕሬስ ያደርገዋል፣ ይህንን ነገር ቤስት ዲስክራይብ ያደርገዋል። እሺ የመጀመሪያዎች ኦኬ፣ ስድስተኛ አምስተኛ ላይ ነው ያቆምነው። ስድስተኛ which of the following all are deductive arguments chapter 2 ነው የአብዛኛው አይ ቲንክ ሚድ ኤግዛም ነው። which of the following all are deductive arguments ይላል። arguments from authority generalization arguments from analogy እሺ hypothetical syllogism እነዚህ ሁሉ ማይ ወይ syllogism ካለ deductive ናቸው ሁሉ። a form of inductive argument that conclusion rests on a similar between two things or situation is ይሄ ደግሞ argument from analogy ነው ማለት በማመሳሰል ስለሆነ ሲ ላይ ያለው ነው። ጊዜ ሳልወስድባችሁ ሊድ ብዬ suppose that an argument is unsound ከሆነ አንድ argument unsound ሆነ ማለት unsound ሆነ ማለት this argument must have at least one false የሆነ premise አለው ልክ ነው። invalid ነው unsound ከሆነ invalid ግልጽ ነው። it is invalid and has at least one false premise ሁለቱም ሀሳብ ነው። ኦል ያው ይሆናል ዲ true false in logic all በሎጂክ ይላል all declarative sentences are statement true ነው false ነው ይሄ false ነው። ሁሉም declarative sentence እንትን አይሆንም false ነው። inductively ያው እነዚህን ጥያቄዎች ያቸው ቀላል ነው true false የተሰራ ስለሆነ ማለት ነው። conclusion of the argument ምንድን ነው አሁን የዚህ argument ብላችሁ ያ conclusion መጨረሻ ላይ ያላትን ሀሳብ ማለት ነው። ከconclusion indicator ወርዶችን for this reason ብሎ አሁን ያለው ከዚህ ቀጥሎ ያለው conclusion እንደሆነ አሁን ግልጽ ነው። ስለዚህ እነዚህን ጥያቄዎች እናንተ በራሳችሁ ስሩ። ፕሊዝ ሰብስክራይብ አድርጎ እኛን አበረታቱን። አሁን ብዙ ነገሮችን ሰፋ አድርገን አሁን ቀጣይ ወደ የዲፓርትመንቶቻችሁም ስትገቡ ብዙ ነገሮችን አንድ ላይ እንማማራለን። ፕሊዝ ሰብስክራይብ አድርጎ ይህን ቻናል ላይክ አድርጉን። ታንክ ዩ ሶ ማች።